ሻሎም የጌታ ሰዎች፣ ዛሬ የምናየው እግዚአብሔር ሐሳብ ውጊያ ወይስ መቆም የሚል እናያለን። ብዙ ጊዜ ስለ ውጊያ ስናስብ ለምን ውጊያ የምንወደው ብዬ ሳስብ አንድ መጽሐፍ የጻፍኩት አለ። መንፈሳዊ ውጊያ ከጨለሞች ኃይሎች ጋር የሚል መጽሐፍ ጽፌያለሁ። እና አንድ ጊዜ በዩጋንዳ አንድ እግዚአብሔር ሰው ይህ ህዝብ አለኝ ውጊያ ለምን አይበቃውም? ለምን እንደዚህ መጽሐፍ ጻፍክ? አርዕስቱ እንደ አንብቤው ለምን ስለኝ፣ አይ አልኩት፣ ህዝቡ ውጊያ ስትለው ስለሚነሳሳ እንጂ ውስጡ ያለ የአማኞች ስልጣን የሚል ነው። ግን ስልጣን አለ ስትለው፣ አይ ዝም ብለው ነው አለኝ አለኝ የሚሉ ዝም ብለው ነው፣ ውጊያ ነው ያለኝ የሚሉ አያነብብም። ውጊያው ስትለው ግን ሁሉ ሰው ስለሚያነበው ይጠቅማል፣ በዚያ ስልጣን ያውቃል አልኩት። ለምን ህዝባችን ውጊያ የሚወደው ይመስለኛል። በአፍሪካ ሳይድ ብዙ ጊዜ ስለ ውጊያ የሚናገረው በውጊያ ስላለፍን ብዙ ነው ይመስለኝ በብዛት ከሌሎች ሀገሮች ይልቅ። ኤፌሶን ስድስተኛው ምዕራፍ ከ10 እስከ 18 ያለው ውጊያችን የምትል ቃል ብቻ ነው የሚጠቅሱት ሰዎች። እዛ ጋር ብትመለክቱ አንድ ሰባት የጦር ዕቃ ነው ያለው። የጦር ዕቃው የኛው አይደለም የእግዚአብሔር ነው የሚለው፣ እሱን የሰጠን ግን 3 ከ4 ጊዜ ሰው ያልገመታት እዛ ቆማችሁ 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 የሚላል አያችሁ። ወይም አንደኛ ጴጥሮስ 5:8-9 ይህ መከራ በዓለም ላሉ በሙሉ እንደሚደርሳቸው አውቃችሁ በእምነት ተነስታችሁ ቁሙ። ለምን ነው ቁሙ የሚል መጽሐፍ ቅዱስ? የምትቆምበት መጀመሪያ መቆም ካለብህ ያዝከው እውነት አለ ማለት ነው። ስለዚህ በመንፈስ ዓለም ላይ በኢየሱስም ተነቀል ሂድና ውጣ ግባ ሳይሆን ዋናው የሚያስፈልገው ስለ እናንተ ኢየሱስ ተሰቅሎ ሞቶ ተነስቶ ያደረገው ነገር እንወቅና መጀመሪያ እንያዘው እሱ። ከዛ ሰይጣን በየትኛውም የሕይወት ኤሪያ ሲመጣ ተው፣ ነቀልኩ፣ ተነስ፣ እወጋሃለሁ። ምክንያቱ ይህን ነው የኔ የተባለው። ማቴዎስ 10 ምዕራፍ ከ1-10 ጌታ ያደረገው እንደዚህ ነው። ለእግዚአብሔር አምላክ ስገድ ተብለዋል አለና ከእኔ ራቅ። መጀመሪያ የምናመጣለት የምንቆምበት ነገር አለው ወይ? የምናውቀው እውነት አለው ወይ? ጤንነታችን ሲፈት ነው፣ ኑሯችን አገልግሎታችን ሲፈት ነው፣ ህይወታችን ሲፈት ነው። ፍርሃት ሲመጣ፣ ጥርጥር ሲመጣ፣ ስጋት በሽታ ሲመጣ የምንቆምበት እውነት መያት አለብን። በኢየሱስም ሂድ ውጣ፣ ወይም ደግሞ ተነቀል ከማለታችን በፊት ለምን ነው የሚሄደው መንገር አለብን። ለምን ነው መንቀል ያለበት መንገር አለብን። ፖዚሽናችሁ ላይ ሆናችሁ ስለ እናንተ የተባለ መያዝ አለባችሁ። እዛን ይነቀላል፣ የኢየሱስም ይሰራል። አሜን። ማስታወቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት። ከያንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርዕስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቱብ ገጻቸው ላይ እንደሚሰራጭ እናስታውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቱብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ፣ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሶ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈውን የዩቱብ ቪዲዮዎችን ለማግኘት አማርኛ የሚለው ምልክት ይጫኑ። እናንተ ተባርካችኋል።